የመንግስታቱ ድርጅት 78ኛ ጠቅላላ ጉባኤ ፕሬዝዳንት ዴኒስ ፍራንሲስ በአፍሪካ የሚያደርጉትን ይፋዊ ጉብኝት በኢትዮጵያ ጀምረዋል። አምባሳደር ዴኒስ በዚህ ጉብኝታቸው ትናንት ከኢፌድሪ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ጋር በጽህፈት ቤታቸው ተገናኝተው መክረዋል። ጉዳዩን በተመለከተ ማብራሪያ የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ተድላ የውጭ ጉዳይ ሚኒስትሩ ታዬ አምባሳደር ዴኒስ በጠቅላላ ጉባኤ ፕሬዝዳንትነታቸው ለታዳጊ አገራት አጀንዳዎች ትኩረት ሰጥተው በመስራታቸው አመስግነዋል ብለዋል። ሚኒስትሩ ኢትዮጵያ ለባለ ብዙ ዘርፍ ዲፕሎማሲ አሁንም ቁርጠኛ መሆኗን በመጥቀስ ስለ ተመድ ተቋማዊ ማሻሻያ የኢትዮጵያን አቋም መግለጻቸው ተነግሯል። ከዚሁ ጋር ተያይዞ በተለይ የተባበሩት መንግስታት ድርጅት ወቅቱን የጠበቀ ተቋም ከማድረግ አኳያ ሪፎርም ሊደረግ እንደሚገባው በክቡር ሚኒስትሩ በኩል ተነስቷል። በተለይም ከጸጥታና መረጋጋት ጋር ተያይዞ በጸጥታው ምክር ቤት ውስጥ የአፍሪካ ድምፅ፣ የታዳጊ ሀገራቶች ድምፅ ሊካተት የሚችልበት ሁኔታ እንዲኖር በእኛ በኩል ተነስቷል። አምባሳደር ዴኒስ ፍራንሲስ በበኩላቸው ኢትዮጵያ በቀጠናው ሰላም እንዲሰፍል የምታደርገውን ጥረት ማድነቃቸውም ሲገለጽ በአገር ውስጥም እንዲሁ ሰላምን ለማስፈን ለሚደረገው ጥረት እውቅና መስጠታቸውን ቃል አቀባዩ አንስተዋል። በአገራችን ውስጥ ተከስተው የነበሩ ግጭቶችን በሰላማዊ መንገድ ብቻ በመፍታት መንግስት ላሳየው ቁርጠኝነት አድናቆታቸውን በመግለጽ ከዚህ አኳያ የተባበሩት መንግስታት ድርጅት ለዚህ ተረጋግጦ መቀጠል ድጋፍ እንደሚያደርግ ቃል ገብተዋል። ከዚህ በተጨማሪም ኢትዮጵያ ለያዘቻቸው የተለያዩ የልማት እንቅስቃሴዎች የተባበሩት መንግስታት ድርጅት አስፈላጊውን ድጋፍ እንደሚያደርግ ፕሬዚዳንት ዴኒስ ፍራንሲስ ቃል የገቡበት ሁኔታ አለ። ኢትዮጵያ በቀጣይ ወርሃ ሐምሌ ዓለም አቀፉን የፋይናንስ ለልማት ጉባኤ እንደምታስተናግድና ለዚህም ቅድመ ዝግጅት ኮንፈረንስ እንደሚካሄድ በውይይቱ ጊዜም ይኸው መነሳቱን ቃል አቀባዩ ተናግረዋል። ሙስናን ለመከላከል ከቅድመ መከላከል ተግባራት ባሻገር በወንጀል ድርጊቱ የሚሳተፉ አካላት በሕግ የሚጠየቁበትና የወሰዱትን የሕዝብ ሀብትም ሙሉ ለሙሉ የሚመልሱበት ጠንካራ ፖሊሲ ያስፈልጋል ተብሏል። በሀገር አቀፍ ደረጃ በተዘጋጀ የስነ ምግባርና ሙስና መከላከል ረቂቅ ፖሊሲ ላይ ግብዓት የማሰባሰብ መርሃ ግብር የተካሄደ ሲሆን መድረኩን የተከታተለው ደግሞ ፍስሐ ደሳለኝ ነው። ዝርዝሩን አስከትሎ ይነግረናል። የአዲስ አበባ ስነ ምግባርና ጸረ ሙስና ኮሚሽን በሀገር አቀፍ ደረጃ በተዘጋጀ የስነ ምግባርና ሙስና መከላከል ረቂቅ ፖሊሲ ላይ ከሚመለከታቸው ተቋማት ተወካዮች ጋር የግብዓት ማሰባሰብ መርሃ ግብር አካሂዷል። ኮሚሽኑ በዚሁ መርሃ ግብር ላይ እንደገለጸው ረቂቅ ፖሊሲው እንዲዘጋጅ ያስፈለገው በሀገር አቀፍ ደረጃ የመንግስት ተቋማት የአገልጋይነት ፍላጎት መሸርሸር እየተስተዋለ በመሆኑ እንዲሁም የሙስናና ብልሹ አሰራሮች መስፋፋት በመኖሩ ነው ብለዋል። በተለይ ደግሞ የመሬት አስተዳደር፣ የመንግስት ግዢ፣ የገቢ አሰባሰብና የጉምሩክ ስርዓት፣ የፈቃድ የክትትልና የቁጥጥር አገልግሎት የሚሰጡ ተቋማት እንዲሁም የፍትህ ተቋማት ላይ ችግሩ በስፋት ይስተዋላል ተብሏል። በእነዚህና በሌሎች የመንግስት የስራ ዘርፎች የሚስተዋለውን ሙስና ለመከላከል አሁን በስራ ላይ የሚገኙ ነባር የመንግስት ሰራተኞች እንዲሁም በቀጣይ የሚቀጠሩ ሰራተኞች በተቀመጡ የስነ ምግባር መስፈርቶች እየተመዘኑ ለአምስት ዓመታት የሚቆይ ማስረጃ እንዲይዙ በረቂቅ ፖሊሲው ላይ ተካቷል የተባለው በግብዓት ማሰባሰብ መድረኩ ላይ የተገኙ ተሳታፊዎች ረቂቅ ፖሊሲው ሙስናን ለመከላከል ከስልጠና እንዲሁም ቅድመ መከላከል ተግባራት ባሻገር የተዘረፈን የህዝብ ሀብት የሚያስመልስ አሰራርና ተቋም መፍጠር የሚያስችል ሆኖ መውጣት እንዳለበት ጠቁመዋል። ረቂቅ ፖሊሲው ከጸጥታ ስጋትና ከኑሮ ውድነት ቀጥሎ የሀገር ስጋት የሆነውን ሙስና እንዲሁም ብልሹ አሰራሮችን ለመቅረፍ በተለይም በተቋማት ኃላፊዎችና ግለሰቦች ላይ ክትትልና ቁጥጥር እንዲሁም ተጠያቂነትን ሊያስከትልና አስተማሪ ቅጣቶችን ጭምር የሚያካትት መሆን ይኖርበታል ብለዋል። ኮሚሽኑ አሁን እየታየ ባለው ሁኔታ ግንዛቤ መስጠቱን የመከላከሉ ወይንም የሀብት ምዝገባው ለመከላከሉ ተብሎ የሚወሰደው ላይ ብቻ ፎከስ የሚያደርግ ከሆነ የምርመራው ደግሞ በፖሊስ የሚሰራ ከሆነ የክሱ በአቃቤ ሕግ የሚሰራ ከሆነ ምናልባት በአደረጃጀት ሊፈታ ይችላል የተባለው እንደተጠበቀ ሆኖ ይሄ ፖሊሲ ላይ በደንብ መታየት አለበት። ለምንድን ነው ችግር ውስጥ ገብተው የተገኙ ሀብት የመነዘበሩ ተቋም ያፈረሱ ህዝብን ያማረሩ ክራይ ሰብሳቢዎች ሙሰኞች በምን መልኩ ነው ረቂቁ ላይ ትምህርት ሊያገኙ ወይም ደግሞ ሊታረሙ የሚችሉበት ምን ለምን አልተካተተም ነው? በደም መታየት አለበት። ስተቱ የተጀመረው ያ አልተካተተበት ሳቢው ላይ መጀመሪያ ሳቢው ወደ ውጭ የሸሸውን ብቻ ሳይሆን ሀገር ውስጥ ያለ የተመዘበረን የመንግስትና የህዝብን ሀብት የምናስመልስበት መንገድ በጣም የተጠና መሆን መቻል አለበት። በግምገማም ይሁን በተለያየ ነገር
ከተጋለጠ በኋላ የሚወሰዱ አስተዳደራዊና ፖለቲካዊ እርምጃዎች ሊኖሩ ይችላሉ። ከዛ በመለስ ባለው ነገር ላይ ግን ትኩረት አናደርግም። እንደ ሀገር ተጠያቂነቱ ስትሮንግ መሆን መቻል አለበት። ሌላው ዓለም ላይ እኮ እንደውም እጅ እስከ መቁረጥ ምትደርስ ሀገር አለች። በዚህ በሙስና ኬዝ ውስጥ የገባ ከሆነ በሊብነት ኬዝ ውስጥ የገባ ከሆነ እጅ የመቁረጥ ደረጃ ከፍተኛ የሆነ ፍርድን የመስጠት ስለዚህ የህግ እንትናችንንም የምንመረምርበት ነገር ቢኖር የአዲስ አበባ ከተማ ስነ ምግባርና ጸረ ሙስና ኮሚሽን ዋና ኮሚሽነር ጀማል ረዲ በሀገራችን እስካሁን ድረስ የጸረ ሙስና ፖሊሲ እንደሌለ ገልጸው ረቂቅ ፖሊሲው ሙስናን ለመከላከል የጎላ ሚና እንደሚኖረው አብራርተዋል። ኮሚሽነሩ አክለውም በረቂቅ ፖሊሲው ላይ እንዲካተቱ ከተሳታፊዎች የተነሱ ሐሳቦች የተሻለ ፖሊሲ እንዲቀረጽ እንደሚያስችሉ ገልጸው ሁሉም ባለድርሻ አካላት መሰል ግባቶችን በመጨመር ከጸደቀም በኋላ ለተግባራዊነቱ ሊተጉ ይገባል ብለዋል። የጸረ ሙስና ኬዝ ነው አይደለም ብለን ከማጥናት ያለፈ ስልጣን የለውም ለኛ። ይሄንን ነው እኛ እየሰላለን ገፋ ብለን። እሱ ብቻ አይደለም የአዲስ አበባ ቻሌንጅ። የአዲስ አበባ ፖሊስ የሙስና ኬዞችን ጥቆማ ይቀበላል እንጂ አይመረምርም። ህጉ የለም አዲስ አበባ። ስለዚህ የኢትዮጵያ ትራንዛክሽን 85% አዲስ አበባ ነው። ኢኮኖሚም ኮንሰንትሬሽኑ አዲስ አበባ ነው። ችግሩም ያለው አዲስ አበባ ነው። ግን ደግሞ ስልጣኑ በዚህ በሌለበት ለፍትህ በዚህ ባልተሰጠበት ለፖሊስ ባልተሰጠበት ወይም ደግሞ እንዳለ ለጸረ ሙስና ኮሚሽን ባልተሰጠበት የጸረ ሙስና ትግላችን ውጤታማ ይሆናል ብለን አናስብም። ግን ደግሞ በትውልድ ስነ ምግባር ግንባታ ሰፊ ርቀት መሄድ እንችላለን ብለን ህብረተሰቡን በጥቅሙ ላይ ያታገል ነው። ጥቅሙ ስለሆነ ማለት ነው። የኮሚሽኑ ምክትል ኮሚሽነር አሰፋ ቶላ ደግሞ የረቂቅ ፖሊሲ ዋና ዋና ጉዳዮች የዜጎችን መልካም ሰብዕና መገንባትና ሙስናን በመከላከል ረገድ ከፍተኛ አስተዋጽኦ ማድረግ መሆናቸውን ገልጸዋል። ፖሊሲው በሀገር አቀፍ ደረጃ ሙስና ስጋት የማይሆንበት ደረጃ ለማድረስ ትልቅ ሚና ይጫወታል ተብሎ ይጠበቃል ያሉት ምክትል ኮሚሽነሩ በዛሬው የግብዓት ማሰባሰብ መድረክ የተነሱ ሐሳቦች ፖሊሲውን ለማዳበር ድርሻቸው የጎላ እንደሚሆንም ጠቁመዋል።